የምታደምጡ ታዲያስ አዲስ ነው። በእያላችሁበት ጥሩ ጊዜ ነው የምንመኘው። የዛሬ ትልቅ የመነጋገሪያ ርዕስ በተለይ ከቻይና ሮኬት ጋር በተገናኘ አንዴ ግብፅን ሁለቴ ዞረ፣ አንዴ ሱዳን፣ ኢትዮጵያ የሚያሰጋታል አይነት ወሬ እየተወራ ነው እና የሚመለከታቸውን አካላት ለምን አናወራቸውም ብዬ ወደ ኢትዮጵያ ስፔስ ኤን ቴክኖሎጂ ኢንስቲትዩት ዳይሬክተር ናቸው አቶ አብዲሳ ይልማጋ ደውላ አድርጌ ያለሁ። ጤና ይስጥልኝ አቶ አብዲሳ። ጤና ጤር መስገን፣ እንዴት ናቸው? ምሽቱ ጥሩ ነው። ጥሩ ነው፣ እግዚአብሔር ይመስገን። ሰላም። የቻይና ጦስ እንግዲህ ከኮሮናም ጋር በተገናኘ ያው ዓለም እየተሸበረበት ነው። አሁን ደግሞ ከዚህ ከሚሳኤል ጋር በተገናኘ እየተሸበርን ነው። ይሄ ነገር በአጋጣሚ የሆነ ነው ወይስ ሆን ተብሎ ነው? ምንስ ነው የሆነው? ሶስቱን አንድ ላይ ቢመልሱልኝ። በአጋጣሚ ነው የሆነው ብሎ ብናገር ይቻላል። ምክንያቱም ተልዕኮ ነበረው ይሄ ሮኬት የሚያስፈጽመው። የቻይና መንግስት የራሱን የጠፈር ጣቢያ እያስገነባ ነው። እንደሚታወቀው ዓለም አቀፍ የጠፈር ጣቢያ አለ፣ ኢንተርናሽናል ስፔስ ስቴሽን የሚባል በርካታ ሀገራት የሚገለገሉበት። ቻይና ደግሞ የራሷን የሆነ የጠፈር ጣቢያ ለመገንባት እንቅስቃሴ ጀምራለች። ሶ ይሄ ሮኬት ተልዕኮ የነበረው ለዚህ የጠፈር ጣቢያ ግንባታ የሚያገለግል አንድ አካል ወይም ኮር ሞጁል የሚባል የማድረስ ተልዕኮ ነው የነበረው። ሶ ይህን ስራ በመስራት ሂደት ውስጥ ነው ማለት ነው ሮኬቱ እንዲህ አይነት ነገር ያጋጠመው። የተለመደው አካሄድ ምንድን ነው? ሮኬቱ ሳተላይቷን ወደ ላይ ወይም ወደ ላይ የሚሄደውን አካል የሚፈለገው ቦታ ጋር ካደረሰ በኋላ ወደ መሬት መመለስ ይገባዋል ማለት ነው። ወደ መሬት ግን ሲመለስ የተለመደው ነገር በትክክል ጋይድድ ሆኖ ማለት ነው በቁጥጥር ሳይወጣ በአብዛኛው በመሬት በውቅያኖስ ፍርስ ላይ ነው የሚያርፈው ማለት ነው። ይሄ የተለመደ አሰራር ነው። አሁን ላይ ግን እንግዲህ ምን አይነት የቴክኒካል ችግር እንደገጠመው እርግጠኛ አይደለም እስካሁን ድረስ። እንደ ምክንያት የሚነሳው ወይ ሮኬቱ እዛ ደረጃ ሲደርስ መጓዝ ከነበረበት ፍጥነት በላይ ተጉዟል፣ ወይም ደግሞ ከመውጣት ከሚገባው በላይ ከፍታ በላይ ወጥቷል፣ ኦር ደግሞ የዲዛይን ችግርም ሊኖርበት ይችላል የሚል አለ። በእርግጠኝነት ይሄ ነው የሚል የተደመደመ ነገር የለም። ስለ ምክንያቱም ዞሮ ዞሮ ከቁጥጥር ውጭ በሆነ አግባብ ማለት ሆን ተብሎ አይደለም ማለት ነው። ሆን ተብሎ ሊገለጽ አይችልም። ይሄ ሳይታሰብ የተከሰተ ክስተት ነው ማለት ነው። ግን እንዲህ አይነት ክስተት ካሁን በፊት አጋጥሞ ያውቃል? እንዲህ አይነት ክስተት ከአንድ አመት በፊት አጋጥሟል። ይሄኛው 5D ሮኬት ነው የሚባለው። መጀመሪያ ላይ ይሄ ሎንግ ማርች 5D ሮኬት ነው የሚባለው ያሁኑ። እሺ። ተመሳሳይ ክስተት ደግሞ ከአንድ አመት በፊት አጋጥሟል፣ 4B የሚባል ሮኬት። ሶ ያኔም እንደዚሁ ከቁጥር ውጭ ሆኖ ወደ መሬት አርፏል። ያኔ ያረፈው በከፊል አትላንቲክ ውቅያኖስ እና በአፍሪካ ደግሞ አይቮሪ ኮስት የምትባል ሀገር ላይ ነው ያረፈው። ጉዳት ነበር ማለት ነው? ጉዳት ነበር እና በሰው ህይወት ላይ የደረሰ ጉዳት የለም፣ ግን ደግሞ ህንጻዎች ላይ ጉዳት ደርሷል። አሁን የተለያዩ ነገሮችን ነው የማየው። ግብፅን ሁለቴ ዞረ፣ ይሄ ሚሳኤል ይባላል፣ ሱዳን አካባቢ ታይቷል ይባላል፣ ኢትዮጵያ ያሰጋታል ይባላል። ምንድን ነው ግልጽ ያለ ነገር እየተሰማ አይደለም። እና መቼስ ነው የሚያርፈው? ያርፋል ተብሎ የሚጠበቀው በግምትስ ደረጃ የት ሊያርፍ ይችላል የሚለው ነገር ታውቋል ወይ? አሁን ላይ እንግዲህ ከመሬት ከ160 ኪሎ ሜትር ከፍታ በላይ ሆኖ ምድርን እየተሽከረከረ ነው። በእያንዳንዱ ምድር አንዴ ለመዞር ወደ 90 ደቂቃ የሚፈጭበት 90 ደቂቃ ውስጥ አንዴ ምድርን መዞር ይችላል ማለት ነው። ግን ደግሞ ከፍታው በራሱ እንግዲህ ይሄ ከቁጥር ውጭ የወጣ ግዑዝ አካል ከፍታውን በራሱ ይቀያይራል። አንዴ ወደ ታች እስከ 170 ኪሎ ሜትር ይመጣል። ከዛ ደግሞ ወደ ላይ እስከ 370 ኪሎ ሜትርም ደግሞ ከፍ ይላል። የእንቅስቃሴውን አቅጣጫ ስናየው ለምሳሌ ከምድር ወገብ ወደ ላይ ወደ ሰሜንና ወደ ደቡብ ልፍቀተው እስከ 41 ዲግሪ ሰሜንና 41 ዲግሪ ደቡብ ድረስ ይንቀሳቀሳል ማለት ነው። ስለዚህ በዚህ ከምድር ወገብ 41 ዲግሪ ሰሜንና 41 ዲግሪ ደቡብ ያሉ ሀገራትን ሁሉ ይሄ ይመለከታል ማለት ነው። አሁን ለብቻ ለኢትዮጵያ፣ ለሱዳን፣ ለግብጽ የመጣ ሳይሆን በዚህ አሁን ባልኩት
ላቲቲዩድ መስመር ውስጥ የሚገኙ የእስያም የአሜሪካም የአፍሪካ ሀገራትንም በሙሉ አውሮፓ ሀገራትንም ጨምሮ በከፊል ይመለከታል ማለት ነው። እና በእርግጠኝነት እዚህ ቦታ ያርፋል ብሎ ለማለት አሁንም አልቻልም ማለት ነው። እስካሁን ባለው እስካሁን የሚወጡ ግምቶች አንሰርተኒቲ እንትናቸው እስከ 20% ነው ማለት 20% ትክክል ላይሆን ይችላል ማለት ነው። ይሄ ደግሞ በጣም መሰረታዊ ነገር ነው። ምን ማለት ነው? ይሄ ሮኬት በ28000 ኪሎ ሜትር በሰዓት ነው የሚፈጥነው። በሰዓት 28000 ኪሎ ሜትር ነው የሚጓዘው። ስለዚህ ግምቱ ትክክል አይደለም ማለት ለምሳሌ ግምቱ ላይ የ30 ደቂቃ እንኳን ልዩነት ቢኖር እስከ 10000 ኪሎ ሜትር ልዩነት ላይ መጣ ይችላል ማለት ነው። በምድር የሚያርፍበት ቦታ በጣም ሰፊ ርቀት አለው በትክክል። ስለዚህ አሁን ላይ የተለያዩ ግምቶች እየወጡ ነው። ሶ በትክክል እዚህ ቦታ ላይ ያርፋል ብሎ መናገር አይቻልም አሁን ላይ ነው። ከግምቱ መሃል ሊያስማማን የሚችለው ምንድን ነው? ዴፊኒትሊ ምድር ላይ ያርፋል። የት እንደሆነ አይታወቅም። ምድር ላይ ያርፋል የት እንደሆነ አይታወቅም። በአብዛኛው የመሬት እንግዲህ 71% የሚሆነው በውሃ የተሸፈነ ስፍራ ስለሆነ በውሃ ላይ የማረፍ እድሉ ሰፊ ነው። ከዛ ውጭ ደግሞ የሰው የማይኖርባቸው በረሃማ አካባቢዎች እንደዚሁ የሳራ በረሃም፣ የካላሃሪ፣ የቻይና በረሃም እንደዚሁ እዛም ሊያርፍ ይችላል። ከዚህ ውጭ ሰው የሚኖርባቸው አጠቃላይ ከመሬት ሽፋን ውስጥ የተወሰነ ስለሆነ በዛው መጠን ሰው ባለበት አካባቢ የማረፍ እድሉ አነስተኛ ነው የሚሆነው ማለት ነው። እንግዲህ የሚጠበቀው ነገ ነው። ነገ እንግዲህ ከጠዋት ጀምሮ እስከ 6 ሰዓት ባለው ድረስ ይጠበቃል። እንግዲህ ግምት ነው እየወጣ ያለ የተለያየ ግምት ነው የሚወጣው። ግን በየትኛው ሰዓት ነው ናይት ቦታ ነው የሚለውን አሁን ላይ ትራክ እየተደረገ ነው ማለት ነው። ለምሳሌ በአሁኑ ሰዓት የቱ ጋር እንዳለ ይታወቃል ሳተላይቱ፣ ማን ነው ይሄ ሮኬት። ስለዚህ እርግጠኛ ሆኖ መናገር የሚቻለው እዚህ ቦታ ያርፋል የሚባለው ወደ መሬት ከባቢ አየር ክልል መግባት ሲጀምር ነው። ወደ መሬት ከባቢ አየር ክልል ከገባ በኋላ መሬት እስኪደርስ ድረስ ቢያንስ የ2 ሰዓት ጊዜ አለ። ስለዚህ ወደ መሬት ከባቢ አየር ክልል ሲገባ እዚህ ቦታ ሊያርፍ ይችላል የሚለውን ግምት ያን መናገር ይቻላል። የእኛ ሚኒስትሪት እንግዲህ ይህንን እየተከታተለ ነው። ለሚዲያ ይህንኑ አፕዴት እናደርጋለን ማለት ነው። ግን አሁን ለምሳሌ ቻይና ይህ ሮኬት ያልታሰበ ቦታ ላይ ወደቀ፣ ቀደም እንዳሉት አፍሪካዊ በሆኑ ሀገራት ላይ ህንጻ እስከ ማፍረስ የደረሰ ከአንድ አመት በፊት የነበረ አደጋ አስታውሰዋል። እና እንዲህ ሀገራት በሙከራ የሚያጋጥማቸውን ስህተት እንዴት ነው የሚያስተናግዱት? ለምሳሌ እች የተባለችው አፍሪካዊት ሀገር ካሳ አግኝታለች? ሰዎችን አሁን ዛሬ ራሱ አዲስ አበባ ውስጥ የነበረው ትልቁ ወሬ ይሄ ነው። በጣም ያሳቅቃል። የተወሰነ አካባቢ ላይ በተሰራ ስህተት ህዝቦች ይሳቀቃሉ፣ መብታቸው ይነካል። እና ይሄን በተመለከተ ለምሳሌ ህጉ ምን ይላል? የስፔስ ሳይንስ ህጉ ምን ይላል? እንግዲህ የማቀፍ የስፔስ ስምምነቶችና ህጎች አሉ። አንዱ በሌላኛው ላይ ለሚያደርሰው ካሳ ማድረግ እንዳለበት ለምሳሌ ሳተላይት የትኛውም ሀገር ሳይመጥቅ ህግ በመሬት መኪና ስንገዛ የሶስተኛ ወገን ኢንሹራንስ እንዲኖረው እንደምናደርግ ሁሉ በሌላ ወገን ላይ ለምናደርሰው ማለት ነው። ሳተላይት ሲመጥቅም እንደዚሁ የሶስተኛ ወገን ኢንሹራንስ ይገዛል ማለት ነው። ለምሳሌ እኛ ኢትዮጵያ 2 ምክትል ሳተላይት አለ። ስለዚህ ለእነዚህ ሳተላይቶች የሶስተኛ ወገን ዋስትና አለ። ለማለት በሌላ ወገን ላይ ለሚደርሰው የሚሰጥ ኢንሹራንስ ነው ማለት ነው። በዚህ አግባብ ነው የሚታየው። ቅድም ያነሳ ነው የአይቮሪ ኮስት ጉዳይ በምን አግባብ እንደተዳኘ ዝርዝር መረጃ የለኝም። ግን ከዚህ ጋር አያይዞ መግለጽ የምንፈልገው አሁን ይሄ ነገር ወደ 220 ኩንታል ነው የሚሆነው አሁን ባለበት ማለት ነው። 220 ኩንታል ነው። ስለዚህ ይሄ 220 ኩንታል በሙሉ ቢመጣ ሊያደርስ የሚችለው ጉዳት የከፋ ነው። ማሰብ ከሚቻለውን በላይ ነው። ምንም ጥያቄ የለው። ግን ደግሞ ስብርባሪ ነው። በትክክል። ስለዚህ እንዳለ አይገባም ማለት ወደ መሬት ከባቢ አየር ክልል ከገባበት ጊዜ ጀምሮ ይቃጠላል። እየተቃጠለ የተሰባበረ የተቃጠለ የተሰባበረ በጣም በትንትኑ በጣም አነስተኛ የሆኑ አካላት ናቸው ማለት ነው። ወደ መሬት የሚመጡት ስድል ያላቸው አብዛኛው እዛው ተቃጥሎ ታል ማለት ነው። እንደውም ጠኑ በጣም ሆነ እንጂ
መጠኑ ከዚህ ያነሰ ሮኬት ቢሆን ኖሮ መሬትም ሳይደርስ ተቃጥሎ ይማለቀድል ነበር። ይሄ ግን መጠኑ ተከለለ መሬት ላይ ይደርሱ ስብርባሪዎች ይኖራሉና እዚህ ጋር ማሳለፍ የሚፈልገውምና ህዝባችን እዚህም እንኳ ያርፋል ቢባል መደናገጥ አይገባንም። ምክንያቱም አነስተኛ እጅግ በጣም አነስተኛ መጠን ያለው ነው መሬት ላይ ማረፍ እድልም ያለው አነስተኛ ነው የሚሆነው ማለት ነው። ከልብ ከልብ አመሰግናለሁ አቶ አብዲሳ ይልማ የኢትዮጵያ ስፔስ እና ቴክኖሎጂ ኢንስቲትዩት ዳይሬክተር ኖት ከተደሰ አዲስ ጋር ስለረጉት ቆይታ ከልብ አመሰግናለሁ። እንግዲህ ሰኞ ስንደዋወል በርግጠኝነት ነገሮች በሰላም ተቋጭተው እንደሚሆኑ ተስፋ አለኝ። እኛም ተስፋ አለን። እንግዲህ የደረስንበትን ለሚዲያዎች በየወቅቱ እየተካተን አፕዴት እናደርጋለን። ስለነበረን ቆይታ እኔም አመሰግናለሁ ሰይፉ።